የትግራይ ህዝብ ቀንደኛ ጠላቶች የሆኑት የፋሽስቱ ቡድንና ግብረ አበሮቹ ረሃብን እንደ ጦር መሳሪያ በመጠቀም ህዝቡ በረሃብ እንዲያልቅ ሲያደርጉ ቆይተዋል። ከዚያም አልፎ ለሰላም የተዘረጉትን እጆች ነፍገው ዳግም ወረራ ለማካሄድ እየተረባረቡ ቢገኙም በጀግናው የትግራይ ሰራዊትና መላው የትግራይ ህዝብ ርብርብ በለኮሱት እሳት እየተለበለቡ ይገኛሉ። በመሆኑም የአክሱምና የአብይ አዲ ነዋሪዎች ምንም እንኳን እንደ ሁሉም የትግራይ ህዝብ በችግር ላይ ቢሆኑም ጠላትን ለመመከት የሚያስችላቸው የደጀንነት ተግባር እየፈጸሙ መሆናቸው ተናግረዋል። እዞም ፋሽስታውያን እዚኣቶም እነዚህ ፋሽስታውያን ኃይሎች ትግራይን ከምድረ ገጽ ለማጥፋት ነው አቅዶ የተነሱት። እኛ ደግሞ በፍጹም ተኝተን አንጠብቃቸውም። ለህልውናችን ስንል ግንባርና ደጀን ተቀናጅተን እየተንቀሳቀስን ያለ ነው። ክልተ ደቀኝ ሓደ ሓወይ አጋዲለ እየ ሁለት ልጆቼና አንድ ወንድሜን ወደ ትግል ልክ ያለሁ። እኔም ብሆን እዚህ ሁኜ ለሰራዊቴ ስንቅ በማዘጋጀት ልብስ በማሰባሰብ ደጀን ሁኜ እየሰራሁ እገኛለሁ። ምስቲ ቁፅዋን ክባን ዘየለ ምኳን ንማንም ግልጽ እዩ። ከከበባውና ክልከላው ጋር ተያይዞ ህዝባችን ተቸግረዋል። ግን ደግሞ ካለችን ከምንበላት ቀንሰን ራሳችን ተርበንም ቢሆን ለሰራዊታችን ደጀን ሆነን ነው የምንገኘው። ነዋሪዎቹ አክለውም ጠላት አጋዥ አሰልፎ የዘመናዊ መሳሪያ ጋጋታና በብዙ ሺዎች የሚቆጠሩ ሰራዊቶች ቢያሰልፍም ለጠላቶቹ ተገቢውን ቅጣት በመስጠት ወደ አስደናቂ ድል እየተሸጋገረ ባለው የትግራይ ሰራዊት ጀግንነት ኩራት እንደሚሰማቸው ገልጸዋል። ስለ ፈከራ ስለ ጉራ ፍኮራና ጉራ ልማዳቸው ነው። በዛ ቢሆን ኖሮማ ድሮ ጨርሰውን ነበር። እነሱ አላማ የላቸውም። ጀግናው ሰራዊታችን ግን ለህዝቡ ህልውና የታገለ ድል እየተቀናጀም ይገኛል። ደቅና ብልጎይ ተዓዊቶም ዜና ክንርኢተ ልጆቻችን ድል አስመዝግበው ዜና ስንሰማ እጅግ ደስታ ይሰማናል። ሁሌም በእነሱ እንኮራለን። አሁንም የትግራይ ህዝብ የራሱን እድል በራሱ የማስተዳደር መብቱን ለማስከበር ሲል ተገዶ የገባበት ጦርነት እስከ መጨረሻ በድል አጠናቆ ከተፈረደበት ከበባ ነጻ ለመውጣት መላው ህዝብ ግንባርና ደጀን ተቀናጅቶ ሊቀጥል ይገባል ብለዋል ነዋሪዎቹ። ኩልና በብዛ አቅምና ሁላችንም ባለን አቅም አካባቢያችን በመጠቀም ይሁን ግንባር ድረስ ወጥቶ እስከ መታገል ድረስ የበኩላችንን ልናበረክት ይገባል። ትግራይ ልባል ሕብረተሰብ አጥፊኻ መሬቱን መንነቱን ሀብቱን ናትካ ምግባር እዩ። ትግራዋይ የሚባለውን ህዝብ አጥፍተው መሬቱን ማንነቱንና ሀብቱን ለመዝረፍ ነው ታጥቀው ለወረራ የተነሱት። በፍጹም ይህንን የሚታገስና ቆመ የሚጠብቅ ትግራዋይ ሊኖር አይገባም። ኣብ ትግራይ ዘይተገብረ ነገር የለ እዚ ፍጻሜ እዚ ካልእ ይመፀና ኣሎ። በትግራይ ያልተፈጸመ ነገር የለም። ይህ ፍጻሜም ነው ደግሞ እየመጣብን ያለው። ስለዚህ ቆመን መጠበቅ የለብንም። ሁሉም ተነስቶ መመከት አለበት። በደጀንም በግንባርም ተቀናጅተን ጠላቶቻችንን ማጥፋት አለብን።